ሰላም ሰላም እንዴት ናቸው ሁሉ ሰላም ሁሉ መልካም ዛሬ በምናየው እጅግ በጣም ጠቃሚ የሆነው ትናንት ትላንት የጀመር እንዴት የኤሌክትሪክ ፍጆታችን በግማሽ መቀነስ እንችላለን የሚለውን ያው የመጀመሪያ ክፍሉን አይተናል ሁለተኛ ክፍል ደግሞ እቃዎችን ስንገዛ የኃይል ፍጆታቸውን አይተን ወይም ጥሞ ጥርቃቄ አድርገን መግዛት ይኖርብናል የሚለውን ክፍል ነው የምናየው ከዛ በፊት ግን አንዳንድ ነገሮችን ግልጽ ለማድረግ የትላንቱ ቪዲዮ ላይ የተወሰነ ግልጽ ያሉነ ወይ ደግሞ ጥያቄ ያነሳችሁ አላችሁ ግልጽ ለማድረግ ያህል ምንድን ነው ትላንት በሰሮት ቪዲዮ ለማለት የፈለኩት እኔ ያው የቤታችን ያሰራር ሁኔታ ለኤሌክትሪክ ፍጆታችን ከፍና ዝቅ ያደርገዋል የቤቱን አሰራር በማስተካከል ኃይላችን መቀነስ ወይ ደግሞ ፍጆታችን መቀነስ እንችላለን የሚል ነው ሀሳቡ እሱ ላይ ሞሮፍ ኪችን ላይ ነው ፎከስ ያደረግኩት ምክንያቱም ፍጆታችን እሱ ስለሆነ ማለት ነው ስለዚህ በዚህ መሰረት የትላንቱ ቪዲዮ ላይ ለማለት የፈለግኩት ምንድን ነው አንዳንድ ሰዎች ለምሳሌ በረንዳ ላይ እንጀራ የሚጋገሩ ሰዎች አሉ ኩክ የሚያደረጉ ሰዎች አሉ እንዲ ክፍት ኤሪያ ላይ እንደ ኮሪደር ምናምን አይነት ነገሮች ላይ ወይም ደግሞ ኪችን ውስጥ ሆኖ በጣም ክፍት ና ቀዳዳ የሚበዛባቸው ኪችኖች ላይ ኩክ ይደረጋል እና በዚህ ጊዜ ምንድ ነው በዋናነት የእኛ ኩክ ስናደረግ ትልቁ ኮንሰፕሽን መናችን ምንድ ነው ኮንሱም የሚያደረገን የምንጠቀምበት ኢነርጂ ሳይሆን ዌስት የሚሆነው ነው ወደ ውጭ ወደ ኢንቫይሮንመንቱ ኢንቫይሮንመንትን ለማሞቅ ከምጣዱ ወይም ደግሞ ከኤሌክትሪክ ምድጃው ሪሊዝ የሚሆነው ኤነርጂ ነው በዋናነት የሚጎዳን ማለት ነው ስለዚህ ምንድን ነው በተቻለ መጠን አጠቃቀማችን የእንትናችን ስንጠቀም ቤት ውስጥ በትክክል የተሰራ የኪችን ውስጥ ቢሆን ክፍት ቦታ ላይ በሚሆን ጊዜ አካባቢ አየር ቀዝቃዛ አየር ወደ ምጣድ ወይ ደግሞ ወደ ስቶቭ ወይ ደግሞ ወደ ኤሌክትሪክ ምድጃው ይመጣ ና ምን ያደርገዋል ያቀዘቅዘዋል ማለት ነው በተቃራኒው ደግሞ ሞቃታየ ወረዶ ውጭ ይለቀቃል ማለት ነው በዚህ ምክንያት ምን ይሆናል ማለት ነው ከፍተኛ የሆነ ዌስቴጅ ይኖር ና ኤነርጂ ኮንሳምሽናችን በዚሁ ልክ ይጨምራል ማለት ነው ስለዚህ እሱን ነው ለማለት የፈለግኩት በዛ መልኩ ይህን ብታደርጉ በከፍተኛ መጠን መቀነስ ትችላላችሁ ማለት ነው ውጭ ላይ የምትጠቀሙ ሰዎች ወደ ዛሬው ቪዲዮ በጣም እጅግ ወሳኝ ወደሆነው ቪዲዮ ስመጣ ግን ምንድነው የዛሬው ክፍል እቃዎችን ስንገዛ ጥንቃቄ ማድረግ ነው የምንገዛበት ኢነርጂ ኤነርጂ ኮንሰፕሽናቸውን እሱ ላይ ፎከስ አድርገን መግዛት በጣም ወሳኝ ነው ነው ከዛ በፊት ግን ስንገዛ ለጠቅላላ እውቀት እንዲሆነን ወይ ደግሞ እቃዎችን በምንገዛ ጊዜ የምናያቸው ነገሮች አንደኛ ብራንድ እናያለን ያው የታወቀ ነው ብራንዱ ምንድን ነው የሚለው ነገር ብዙ ጊዜ ብራንድ እናያለን መጠኑን ወይ ደግሞ ትንሽ ነው ትልቅ ነው የሚለው እናያለን እንደገና ምን አይነት ነው አይነቱ ልናይ እንችላለን የኃይል ፍጆታ ልናይ እንችላለን እንደገና ዋራንቲ አለው የለውም ብለን ልናይ እንችላለን ሲቀጥል ደግሞ እቃውን የምንጠቀምበት ወይ ደግሞ ቃውን ቦታ አለን ወይ የሚሉትን ነገሮች ና ሌሎችን የምናያለን በተጨማሪ ደግሞ የምንጠቀመው የቮልቴጅ አይነት ምንድን ነው ለምሳሌ ሆን ቤታችን ሲንግል ፌዝ ነው የስሪ ፌዝ ብንገዛ ጥቅም አይኖረውም ወይ ደግሞ የእኛ ገር 220 ቮልት ነው ስታንዳርዱ ግን በ110 ቮልቴጅ የሚሰራ እቃ ብንገዛ አሁንም ብዙ ጊዜ ጥቅም የለውም ማለት ነው እኔ በስራ አጋጣሚ ብዙ ጊዜ ከአሜሪካን ሀገር የሚላክላቸው ሰዎች በ210 የሚሰራ እቃ እየተላከላቸው ሲቸገሩ አይቻለሁ ና እሱንም በዚህ አጋጣሚ ማየቱ በጣም ጥሩ ነው ና ሌሎችንም መጥቀስ እንችላለን እቃዎችን ስንገዛ የምናያቸው ነገሮች ነገር ግን በዋናነት ዛሬ ሌሰናችን ምንድን ነው ኢነርጂ ወይም ደግሞ የኤሌክትሪክ ፍጆታችን ከመቀነስ አኳያ ስለሆነ ምን ማለት ነው ኤሌክትሪክ እቃዎችን ስንገዛ ሀይላቸውን ማየት ይኖርብናል ማለት ነው ሀይል ቆጣቢ ነው አይደለም የሚለው ማለት ነው ለምሳሌ ሆን በቀላሉ ከላምፖች ወይ ደግሞ ከአምፖል ብንጀምር ፍሎረሰንት ላምፕ እና ሌሎች ላምፖች የሚባሉ በጣም ከፍተኛ ሀይል ወስት የሚያደረጉ ናቸው በአንጻራዊ ሲታይ ማለት ነው ስለዚህ ምን እንድንገዛ ይመከራል ማለት ነው ኤልኢዲ መብራቶች እና እነዚህ ሴፌል የሚባሉት ወይ ደግሞ ኮምፓክት ፍሎረሰንት ላምፕ የሚባል ጥምዝ ላምፖች የሚባሉትን እነሱ ነውና መብራቶችን መግዛት ከ80 እስከ 85% ድረስ መቀነስ እንችላለን ማለት ነው ስለዚህ ስንጠቀም በተቻለ መጠን ኤልኢዲ መብራቶችን መግዛት በጣም ወሳኝ ወሳኝ ነው ማለት ነው ሲቀጥል ደግሞ ስንገዛም ብቻ ሳይሆን አሮጌ ቃ ረጅም ጊዜ ያገለገለ ቃ ቤታችን ውስጥ ካለ በተቻለ መጠን በአዲስ ብንቀይረው እቃዎች እያገለገሉ በሄዱ ቁጥር ኢፊሽንሲያቸው እየቀነሱ ነው የሚሄዱት ፕሮዳክቲቭ አይሆኑ መንዝል የሚወጣ ነገር ነው ስለዚህ በተቻለ መጠን በጣም የቆዩና ያገለገሉ እቃዎችን በአዲስ መቀየሩ እቃዎች ኤፊሽንት እንዲሆኑ ያደርጋሉ ማለት ነው ምክንያቱም እቃ ስንገዛ እንዲ ነው የምናወጠው የኤሌክትሪክ ፍጆታችን ግን መንዝል የሚወጣ ነገር እዚህ ጋር እቃዎችን ትልቅ እቃ በምንገዛበት ጊዜ ምንድነው የሚሆነው የሀይል ፍጆታውም በዛው ልክ ከፍተኛ ነው የሚሆነው ምንም ለጊዜው ማንጠቀምበትን ትልቅ መግዛቱ ብዙ ጥቅም የለውም ማለት ነው ምክንያቱም ለኤሌክትሪክ ፍጆታችን በጣም በከፍተኛ ደረጃ ስለሚያጋለጠን ማለት ነው በተጨማሪ የኤሌክትሪክ ምጣድ ያው የእኛ ሎካል ማንፋክቸር የሚደረጉ ምጣዶች ኮንሰፕሽናቸው እስከ ስንት ነው እንደንትናቸው ነው ከ33 ኪሎዋት እስከ አራት ኪሎዋት ድረስ ባለው ሬንጅ ውስጥ ነው በብዛት ያሉት ማለት ነው ስለዚህ በተቻለ መጠንኛ ያው በእርግጥ ኔም ፕሌስ ብዙ ማወቅ አንችልም ግን ሳይዛቸው በተለቀ ቁጥር በዛው ልክ ደግሞ ዌስት የሚያደረግ የማድረግ አቅማቸውም ከፍ ያለ ስለሆነ በጣም ካልፈለግ ነው በስተቀር አነስ ያሉ ሳይዞችን መግዛቱ በጣም ጠቃሚ ይሆናል ማለት ነው ስለዚህ ከሞላ ጎደል ስንገዛ እቃዎችን በዚህ መሰረት የእያንዳንዱ እቃ ራሱን የቻለ ኮንሰፕሽን አለው ለምሳሌ ሆን ቲቪ ከ50 እስከ መቶ ድረስ ባለው ሬንጅ ውስጥ በዚህ ልክ ኮንሱም ያደረጋል ማለት ነው ዋቱ ይህን ያህል ነው ስለዚህ ያ ማለት ማለት ነው እያንዳንዱ ቃ ራሱን የቻለ ፕሌት ላይ ላይ ስላለው በእሱ መሰረት መግዛቱ እጅግ በጣም አስፈላጊ ነው ማለት ነው በዚህ ሁለተኛው ክፍል ይህን ይመስላል በቀጣይ ደግሞ ምናያለን ማለት ነው ሶስተኛው ክፍል እናያለን ማለት ነው